سلام تناستلين كبراتنا كبران تمركاتو تشاتشن سامنتايو جوسين داوس شو انهو تجمرة يزاريون يكبرن غرين كافتا كويتا بالاستاو كاتشوالو ملكام كويتا بزاريو جوسين داوس شو يكبرن غري عدرقي يكابسكوت ارتست بكربو عديس البام اتطال ستوتاش يتسنيون عديس البام يزول نيمتاو ارتست شوان داين هايلو እንኳን ወደ ጆሲን ዳው ሾው በሰላም መጣ። እንኳን ደህና ቆየኝ። ሾዋንዳኝ ኢንተርቪው ስታረግኔ በቴሌቪዥን ቶክ ሾው ላይ አይቼ አላቀምና እኔ ቶክ ሾው ላይ የመጀመሪያ የእንግድረጅም ሰዓት መታወራበት ሾው ስለሆነ በጣም ደስተኛ ነኝ። ለምን እንደው ግን ቴሌቪዥን ሾው ላይ እኔ እንደዛ ባክባክ ስለ አይናፋር ስለሆንክ ነው? አይናፋር ስለሆንኩ ሳይሆን ስራዬ ከወጣ በኋላ ትንሽ ጊዜን ሰጥቼ ከዛ በኋላ ብዙ ነገር እንድናወራ ፈልጌ ነው። ቆይ ብዬ ነበረው ስጦታሽ አልበም ከስቃለኝ 8 አመት በኋላ ነው የወጣውና አንዳንድ ሰዎች ምን ይላሉ ሸዋንዳኝ ነዳጅ ያወጣ ነው ወይ 8 አመት ሙሉ ለምን እንደነ ቆየው ይሉሃል እስቲ ምንድነው መልስህ አንተ 8 አመት እንግዲህ ቆየውበት ምክንያት አልበሜ የመጀመሪያ አልበሜ ከወጣ በኋላ 2 አመት ያህል ቱር አደርግ ነበር በአገር ውስጥም በውጭ ሀገርም በጣም ብዙ ስራ ስለነበር ቱር አደርግ ነበር ቱር ላይ ነበርኩኝ ከዛ በኋላ ወደ ሁለተኛው ስራ የገባው ከስድስት አመት በፊት ማለት ነው ከገባ በኋላ የካሴቲን ስራም እየሰራው ሌሎችም ስራዎች ሰራ ነበር ማለት ምንድነው ፋርኔት ክለብ አለ የኔ ክለብ ነው ከጓደኞቼ ጋራ የከፈትኩት ክለብ እዛ ሰራ ነበር አልፋ አልፎ ለሶስት ወርም ለአራት ወርም ውጭ ሀገር እየወጣሁም ሰራባቸው ማጋጠሚያዎች ነበሩ ሌሎችም ስራዎች ሰራ ነበር ማለት ሰርጎች ፓርቲዎችም ሰራ ነበር እንግዲህ በነዚህ ምክንያት ስድስት አመት ቆየ እንጂ ስድስት አመቱን ሙሉ በየቀኑ አው የሰራለኝ ያው የሰውሽ ጥያቄ ስለሆነ እንጂ ብዙ ጊዜ ኢትዮጵያ ውስጥ እንደውም እንደነው ምለው ነው ብዙ ጊዜ አልበም ላይ ቆያችሁ ሲባል እየሰራን ሳይሆን ይያልሰራን ነው ያን ያህል ጊዜ መንፈጀው የሙዚቀኞቹም አስቸጋሪነት እዚህ ጋርም ደሞ አለ ሙዚቀኞቻችንም በቀጠሯቸው ሰዓት አለ መገኘታና በእነሱ በኩል ዜማ የመምረጡ ጊዜ ምናምንም አለና ያን ሁሉ ጊዜ ስትቆይ እየሰራ ነው ሰው የሚመስለውና ከዛ አንፃር ያው እኔ ባውቀውም ያው የሰው ጥያቄ ስለሆነ ነው ሙዚቃ ማለት ያው አንተም ታውቃለህ የሙድ ስራ ነው ሁለት ወር በደም ሰርተህ ምናልባት አራት ወር ደም ላትሰራት ይችላል ሶስት ወር በደም ሰርተህ አንድ ወር ልታርፍ ይችላል በዚህ ላይ አቀናባሪዎች ውስን አቀናባሪ ነው ያሉት ለኛ ሀገር ላሉት ዘፋኞች ያሉት አቀናባሪዎች በጣም ውስን ናቸው ስለዚህ እነሱንም ስኬጁል የጠበቁ መግባቱ ራሱ አንድ ጊዜ የሚወስድ ነገር ነበር ሌላ ደግሞ ምንድነው የባለፈው አልበም ተቀባይነት ከፍተኛ ስለነበረ በዛው ልክ ለመቀጠል ወይም የበለጠ ስራ ለመስራት ብዙ መስራት ነበረብኝ ብዙ ደራሲዎች አይቻለሁኝ ባለፈው ብዙን ከቴዲ ጋር ነበር የሰራሁት የነበረው አሁን ግን አንጋፋና ወጣት ደራሲዎች ጋራ ሰርቻለሁኝ እና እሱን ያፈረሱ የቀጠሉ መስራቱ ራሱ ጊዜ የሚወስድ ነበር አንዳንድ ጊዜ ደግሞ የዛሬ አመት የሰራው ዜማ ምናልባት በዚህኛው አመት ሊያስጠላ ይችላል ያረጅብኝ ስለዚህ ሌላ ዜማ መፈለግ ይኖርብኛል ትውልድህ መስቀል ፍላወር የሚባለው አካባቢ እንደሆነ አቃለሁኝና እስቲ አስተዳደግህ ንገረኝ በልጅነትህ የሽቦ መኪና ነርተ ታቃለ ሆያው የብለ ታቃለ እስቲ እንደዚህ አይነት ነገሮችን ንገረኝ እስቲ አስተዳደግ የልጅነት ምን ይመስላል የልጅነት ህይወቴን በተመለከተ ወደ አላሳስበው በጣም በጥባጭ ነበርኩኝ ረብሽ ነበር የሽቦ መኪና ሳይሆን ኳስ ነበር ሞዲ ነበር ኦ ያ እሺ እና ከጎረቤቶች ልጆች ጋር አብሬ ኳስ ጨዋት ነበር ወይ እነሱ ጌዳለ ወይ እነሱ ኔ ጋር ይመጣሉ አሁንስ እንዴት ነው ኳስ ላይ አሁን ብዙ ስሜት የለኝም አሁን ሞር ወደው ግራውንድ ቴኒስ ነው ባገኘሁት አጋጣሚ ግራውንድ ቴኒስ ነው የሚጫወተው ኳስ ያው በቴሌቪዥን መከታተል እንጂ አልጫወትም ኳስ የመጀመሪያ ደረጃ ትምህርት ቤት ካተልከው ምስካየዙ ነው አንነው ከትምህርት በጣም የምትወደው ትምህርት የትኛው ነው በጣም የማትወደው ትምህርትስ ከትምህርት በጣም ወደው ሳይንስ ነበር ናሮድ ደግሞ ጂኦግራፊ የብረተሰብ ትምህርት ነበር ማለት ነው የነበረው በርካታ ያገራችን አርቲስቶች ወደ አርቱ ህይወት ሲገቡ ከቤተሰቦቻቸው ጫና ይፈጠርባቸዋል በአብዛኛውና አቶ ኃይሉ ለሸዋንዳኝ የነበራቸው ጥበቡ ላይ የነበራቸው አመለካከት እንዴት ነበር እንግዲህ አባቴ ብዙም ጥበቡ ላይ ደስተኛ አልነበረም በትምህርት ነበር እንድቀጥል የሚፈልገው የነበረው እና ሙዚቃ በጀመርኩበት ጊዜ እንዲያውም በተቻለ መጠን እንዳያቀብኝ ደባበቅ ነበር
እንዲያውም የልጆች ጊዜ ላይ ሴንት ዮሴፍ ባንዱነን የሚታይበት ጊዜ ነበረ። የዛን ጊዜ ራሱ ውድቀን ስለነበር ቤት ስለነበር አባቴ ባልቡላው ላጥፍቻለሁኝ እንዳይብኝ ማለት ነው። በጣም ነበር መፈራ፣ ምክንያቱም ሞር ስትሪክት የሆነው ትምህርት ላይ ነው እንጂ ሙዚቃም ሌላም ነገር ውስጥም ድጋፍ አይፈልግም ነበር። በኋላ ከሰማ በኋላ ግን ያው በጣም አዘነ። ትንሽ ጊዜ እንዲያውም ተቆራርፈን ሁሉ ነበር። ግን እንደምንም ብዬ ለሆቢ ነው እንጂ ዋና ስራ አይደለም እያልኩ እያሳመንኩት ትንሽ ጊዜ ቀጠልኩኝ። ከዛ በኋላ ባንዶች ውስጥም መስራት ጀምር፣ የራሴንም ኢንካም ጀነሬት ማድረግ ጀምር። ላሳየው ብዙ ነገሮች ሞከርኩ፣ ግን ብዙም ደስተኛ አልነበር። ሞርሱ ትምህርቴን እንድጨርስ ነበር የሚፈልገው የነበረው። መጨረሻ ላይ ግን የታረቅ ነው የመጀመሪያ ካሴት የወጣ ጊዜ ራሱ አዳምጦ ስልክ ደውሎ ነው የነገረኝ። ሸክላ ነው ያለኝ። እንዲሁም ሸክላን ሰምቼው ስቃለኝ ሲወጣ ነው የታረቀ። ስቃለኝ ሲወጣ ሞር ዘፋኝነቴን ተቀበለው በደንብ እንጂ እስከዛ ድረስ ብዙም ደስተኛ አልነበር። ምናልባት ጓደኞቻቸውም ያው የልጅህን ዘፈን ሰማ ነው እንደዚህ ነው ጥሩ ነው የሚለውም ነገር ሲመጣ አባቶች ትንሽ የሚበረታቱት ነገር አላቸው። ትክክል። ካገኛቸው ፊድባኮች ነው ከተለያዩ ሰዎች የተለያየ ነገር ሲሰማ በጣም ደስ አለው። ከዛ በኋላ አበረታተኝ ጀመር። እንዲያውም ሁለተኛ ካሴት ቆየ የሚለው እንዲያውም እሱ ነበር በኋላ እና በጥንካሬና በራሴ ባመንኩበት ነገር የአባቴ መንፈስ በመቀየሬ በጣም እንደ ሳክሰስም ቆጥረው ነገር ነው። ቅድምም ስትል እንደነበረው ሸዋንዳኝ የመጀመሪያ ደረጃ ትምህርትን የተካተልከው ያው ምስካየ ኅዙናን ነው ብያለሁ። ከዛ ደግሞ ወደ ሴንት ጆሴፍ ነው የመጣኸው። ወደ ሴንት ጆሴፍ ስትመጣ ሴንት ጆሴፍ በዘመናዊ የሙዚቃ ባንድ ውስጥ ገብተህ አንተም እዛ ውስጥ በድምፃዊነት ነበር የገባው። በዛ ወቅት የነበራችሁ የሴንት ጆ ተማሪዎች ወይም ሙዚቀኞቹ አሁን ትልቅ ደረጃ የደረሳችሁት ብዙዎቹ ናችሁ። እስቲ አጀማመርህ እንዴት ነበረ? እዛ ሙዚቃ ስትጀምር እንዴት ነበር የነበረ ሁኔታ? በምን አይነት ሁኔታ ውስጥ ነበር የገባኸው? በወቅቱ አብራችሁ ከነበራችሁት ሙዚቀኞች መካከል ወይም ድምፃውያን መካከል አሁን ትልቅ ደረጃ ደረሰ የምትለው ሰው እነማን አሉ? እስቲ ይህን ደግሞ አውራኝ። ሴንት ጆ የነበረኝ ጊዜ በጣም ጥሩ ነበር፣ ደስ ይል ነበር። ለጓደኞች ዘፍንላቸው ነበር ዘጠነኛ ክፍል እያለሁ ምናምንና ዘፋኝ ብትሆን የሚሉ ጓደኞች ነበሩኝ። ከዛ በኋላ አስረኛ ክፍል ላይ ፈተና አለ፣ ወደ ሙዚቃ መግባት ከፈለግ ታለንት ያለውን ሰው ፒክ ለማድረግ ማለት ነው። ተፈተንኩኝ። ከነበሩት ማለት ዘፋኝ መሆን ከፈለጉ ሰዎች መካከል እኔ ተመረጥኩ። ከዛ በኋላ ባንድ ውስጥ 11ኛ ክፍል ላይ በደብ ባንድ ጀመረን። 11ና 12ኛ ክፍል ባንድ ውስጥ ሆኜ ጨርሻለሁ እና አሁን ትልቅ ደረጃ ከደረሱ ሙዚቀኞች መካከል አብሮኝ የነበረው ግሩም መዝሙር አለ። አበራ አለሙ የአቡጌዳ ባንድ ጊታሪስት፣ የቴዲ አፍሮ ጊታሪስት ነው። ተፈሪ አሰፋ ድራም ነው። አዲሱ ጌታቸው ደግሞ የሚባል አሜሪካ ነገር አለ። እኛ ነበር እነዚህ ይሄ ነበር እንግዲህ የነበረው ግሩፕ። በጣም ተወዳጅ ነበር። የተለያየ ትምህርት ቤቶች እየሄደን ሾው እናሳይ ነበር። ካርኒቫል ላይ ሾው እናሳይ ነበር። ብዙ እንግዲህ እንግሊዘኛ ላይ ነበረ። የተፈተንክበትን ዘፈን ታስታውሰዋለህ? የተፈተንኩበት ዘፈን አፍብንድን ገነባዎች የሚል የለንደን ቢት ዘፈን ነው። አስተማሪው ቢኒያ የሚባል አስተማሪ ነበር። ባለ ሁለት ኃይል እንግዲህ እሱ በጣም ነው ደስ ያለው። ለብቻ ያሉ ጠርቶ በደንብ መበርታት አለብህ ብሎ ያበረታታኝ ሰው ነው። በእሱ ዘፈን ተፈተንኩ። ወዲያው ቀጥታ ባንድ ውስጥ ጆይን አረኩ ማለት ነው። ከሴንት ጆ ወጣህና አዲስ አበባ ዩኒቨርሲቲ ገብተህ ማኔጅመንትን ያጠናኸው? መጀመሪያ ዓመት ኬሚስትሪ ነበር። ከዛ በኋላ ማኔጅመንትን ያጠናሁ። ማኔጅመንት አጠና። ሶስት ዓመት ተማርክ? ሶስት ዓመት ተማርኩኛ። ከዛ በኋላ ዊዝድሮ አድርገህ ወጣ። አንድ ዓመት ነው የቀረ። እንደ አላስችል ብሎ የወጣህበት ምክንያት ምንድን ነው? ዊዝድሮ ውስጥ እስከ መቼ ነው? ከዚህ በኋላ ይቀጥላል ለመጨረስ ወይስ ምንድን ነው አላማው? ባንዶች ጋር እየሄድኩም የምሰራበት አጋጣሚዎች ነበሩ። ጃም ማድረግበት አጋጣሚ ነበርና ክለቦች ውስጥ ትንሽ ታዋቂነት እያተረፍኩ ሄድኩኝ። ክለብ አካባቢ የሚመጡ ሰዎች በጣም የወደዱኝ ሲሄዱ ሞር ስሜቴ ወደ ሙዚቃው እያደለ ሄደ። ትምህርቱ ደግሞ አመቱ በጨመረ ቁጥር በደንብ ፎከስድ መሆን አለብህ፣ እየጠነከረ ነው የሚሄደው። ስለዚህ ሁለቱንም ከማበላሽ ስሜቴ ወደደላበት ወደ ሙዚቃው ሊሄድና አንድ ደረጃ ከደረስኩ በኋላ ደግሞ በማገኘው ጊዜ ቀጥሏል ብዬ ትምህርቱን አቋርጬ ወደ ሙዚቃው ሄድኩ። ኦፍኮርስ ትምህርት የግድ ያስፈልጋል። የምፈልገው ደረጃ ከደረስኩ በኋላ ግን ኮርሶችንም የቀረኝንም ትምህርት ጨርሳለሁ ብዬ አስባለሁኝ። ማኔጅመንት ማጥናትህ አሁን ላለህበት አሁን ቢዝነሱ አለ ከዘፋኝነቱም ባለፈ ያው ኢንቨስትመንት ነው የሚባለው ቢዝነሱም ላይ ያለህበት እና እሱ የጠቀመህ ነገር ያለ ይመስለኛል። እንግዲህ ጠቅሞኛል። በፊትም ቢሆን ግን ከሴንት ጆሴፍ ባንድ ከወጣም በኋላ የተወሰነ ጊዜ አይቤክስ ሆቴል ሰርተን ነበር። የዛን ጊዜ እንደ ማናጀርም ሁኜ ዲል ያደረኩት እኔ ነበርኩ።
የባንዱ ማናጀር አንተ ነበር? እንደ ማናጀር አዎ እኔ ነበርኩ ምላከይ ነበርውና ከሆቴል ባለቤት ጋር ዲላ አድርጌ ትንሽ ጊዜ ሰርተን ነበር። ከሰኝ ዘፍ እንደወጣን አንድ አራት ወር ያህል እናም ሰርተን ከዛ በኋላ ብዙዎቹ ውጭ ሀገር ሲሄዱ ባንዱም አልቀጠለም። ኤግዚቢሽን ማከለም ካርኒቫሎች ቢዩቲ ኮንቴስት ሲኖር ፋሽን ሾው ሲኖር አልፎ አልፎ እየሄድን እንሰራ ነበርና እሱንም ዲል ማድረግ ነው ነበርኩኝ። ኦኬ ከዛ በኋላ ደግሞ አሁን ያለው በክለብ የፋርናይት ነው። ከሱ በፊት ደግሞ ከቴዲ አፍሮጋም ላይን ክለብ የሚባል ክለብ ከፍተን ነበር 6 ወር ዛም ማናጀሩ አንተ ነህ? ትንሽ ማናጀር አድርጌያለሁ እና የተማርኩትም ተቀመኛል በተፈጥሮም ትንሽ ስኪል ያለኝ መስለኛል። እንግዲህ በአገራችን ካሉ ወጣት ድምጻያን እስካሁን ድረስ ካሉት ድምጻያን መሐከል ከበርካታ የባንዶች ጋብሮ በመስራት አንተ ተጠቃሽ ነህና እስቲ ከየትኛው ባንዶች ጋር ሰርተሃል? እንደው በተለይ በሙያዊ ህይወትህ ላይ ጥሩ አስተዋጽኦ አድርጎ አንጾ በሙዚቃ አሁን ለደረስክበት ደረጃ ጥሩ ጊዜ የምትለውን ያሳለፍከው ከየትኛው ባንድ ጋር ነው? ከተመረተ ቤት ባንድ ከወጣው በኋላ መጀመሪያ ትንሽ ጊዜ አይቤክ ሰርተን ነበር አልኩ። ከዛ በኋላ ኢትዮ ስታር ባንድ ነው መጀመሪያ ፕሮፌሽናል ሆኜ ገደም ውስጥ ተከፍሎኝ የጀመርኩት። የኢትዮ ስታር ባንድ ባለቤት ቢፒሻ መጀመሪያ መጥቶ ሲያነጋግረኝ እንደው በጣም የደነገጥኩት ኤግዚቢሽን ማከል ስራ ነበርን ባክስቴጅ መጥቶ ያነጋግረኝ ኢትዮ ስታር ባንድ ጀመርኩ። ኢትዮ ስታር ባንድ ትንሽ ጊዜ ከሰራ በኋላ ሌሎች ባንዶችም ሰራ ነበር። ሩትሴን ካልቸር መዲና ባንድ ስሬም ባንድ አዲስ ባንድ ሰራ ነበር። ከነዚህ ባንዶች በኋላ ሴቫንስ ባንድ ትንሽ ረጅም ጊዜ ሰራውበት ባንድ ነው። ሴቫን ባንድን ጆይን አድርጌ ኮፊ ሃውስ የሚባል ክለብ ውስጥ ብዙ ጊዜ ሰርቻለሁኝ። ከሴቫን ባንድ በኋላ ደግሞ ኤክስፕረስ ባንድ አሁንም ኤክስፕረስ ባንዶች አሉ እነሱ ጋራም ረዘም ላለ ጊዜ ሰርቻለሁ። ከዛ በኋላ አፍሮ ሳውንድ የሚባል ባንድ አቋቋመን እና ቴዲ አፍሮና ግሩም መዝሙር ዛም ባንድ ከሰራው በኋላ ካሴቴን አወጣው። ካሴቴን ካወጣው ላይ ያው እንግዲህ እዚህ ሀገርም ቱሮችም ሰርቼ ስመለስ ደግሞ አሁን ፋርናይት ውስጥ ዛይን ባንድ ጋር ሐሙስ ሐሙስ ጫወት ነበር። አሁን ደግሞ ከማህሪ ባራስ ጋር ጫወታለሁኝ። እንግዲህ ለአሁን ለደረስኩበት ደረጃ በጣም ጠቀሙኝ የምላቸው ባንዶች ሴቫንስ እና ኤክስፕረስ ባንድ ብዙ ኤክስፒሪየንስ እና ብዙ እውቀት ያገኘሁበት ባንድ ነው እና በጣም እነሱ ባንዶች የተለየ ግምት አለኝ። እንደውም ከዚህ ጋር በተያያዘ ባንድ ወቅት የተለያዩ ባንዶች ላይ ባንዴ በመስራት ወደር የማይገኝልህ ድምጻዊ ነበርክና ጋዜጠኛ ደረጃ ኃይሌ ስም አውጥቶልሃልና ምን ብሎ ነበር ስም ያወጣል? ደረጃ እንኳን ትንሽ አጋኖታል ያወጣል ስም አጅብ ነበር። 6 ግን ስላለው 6 ቦታ ተሰራልና አጅብ ነው ምድር ብሎ አጅብ ብሎ አውጥቶልኝ ነበር። ለነገሩ 6 ቦታ ተሰራ ነበር 4 ቦታ ነበር መሰራ ያው 2 ጨምሮበታል። 4 ቦታ ባንዴ እንዲከሰራ ያው አጅብ ልክ ነው 2 ጨምሮ አይቀርም ብሎ ነው። አዎ አራት ክለቦች አራት ባንድ ውስጥ ሰራ ነበር። ጥሩ ጊዜ ያሳለፈን ያለ ነው። እስቲ አሁን ደግሞ አንድ ሙዚቃ እንጋብዝና ከሙዚቃ ግብዣ በኋላ ደግሞ ጨዋታችንን እንቀጥላለን። ደስ ይለኛል። Fikrim bemir kama men gerek
كموسيقى قبجاتشين تاملسانا ليزاريو كبرنگداي ارتست شواندانج هايلو بجوسين دهو شو يگنيان شواندانج هايلو بكربو ياوتاو ستوتاشيت سنيون ارتست يه موسيقى سي دي بتملكتا بركاتا يمنناوراتشو نگروتشينو رالو كزا قدم بلندقمو ستوتاشيكا كميداتشين بفيت اهون منناوراو تلا افرو ساوند باند عم مسرارتنو انت گروم مزمورنا تيري افرو سوستاتشو ناتشو ياكو قوماتشو تنا ካፒታሉ ከየት ተገኘ? አፍሮ ሳውንድ የሚለውን ስሙን ሲያወጣው ማን ነው? አፍሮ ሳውንድ የሚለውን ስም ያወጣው ተኔ ነኝ። ከግሩምና ከቴዲ ጋር ብዙ ተከራክረንበት ነበር በዚህ ጉዳይ። እነሱ ፈልገው የነበረው የአማርኛ የሆነ ስም እንደ አክሱማይት ወይ ዳላክ ወይ አቢሲኒያ ማለት እንደሚባል ማለት ነው። እኔ ደግሞ ምን አሰብኩት አፍሪካን ሳውንድ ይሁንና ወይም አጥሮ ለምን አፍሮ ሳውንድ የሚል ስም አንሰጠውም አልኩ። በኋላ በጣም ወደዱት። እኔ እንግዲህ ሲያሚን ሰጠሁት። አፍሮ ሳውንድ የወጣ አከባቢ ላይ
በጣም በኢትዮጵያ ሙዚቃ ውስጥ የሆነ እድሜ ላይ ማለት ነው በጣም ለውጥ ያመጣ ግሩፕ ነው የመጣውና እንደውም አፍሮ ሳውንድ የ ድምጻውያንም ብቻ ሳይሆን ያፈራው 10 አመት ነው አብራችሁ ቆያችሁት እንግዲህ የመፍረሱ ምክንያት ተነግረኛል 10 አመት ቆይቶ የፈረሰበት ምክንያት ግን ደግሞ መፍረሱ በአንድ በኩል የበጎ ገጽታም ነበረው በእኔ አተያይ ማለት ነው ምንድነው ልክ አፍሮ ሳውንድ ውስጥ የነበሩት የተለያዩ ሙዚቀኞች የተለያዩ ባንዶችን መስርተው ኢትዮጵያ ውስጥ ባንዶች የተለያየ ባንድ እንዲኖሩሉ የተደረገበት ሁኔታ አለ ያው መፍረሱ በበጎ ጎን 20 አመት 50 አመት 40 አመት ቢቆይ ጥሩ ሊሆን ይችላል ግን እግረ መንገዳችንን ግን የፈረሰበት ምክንያት ነገረንና ከዛ በኋላ ደግሞ በእናንተ ምክንያት የተፈጠሩትን ባንዶችን እግረ መንገድን አስተ ያስተዋውቀን የነበረውን ነገር አስታውሰን በነገራችን ላይ አፍሮ ሳውንድ ሙሉ በሙሉ ፈረሰም ይባል አይደለም አንዳንድ አጋጣሚዎች ሲሆኑ ተገናኝተን እንሰራበት ጊዜዎች አሉ አሁንም አለ አሁንም አለ ግን አክቲቭ አይደለም ረጅም ጊዜ አብረን ሰራን ከዛ በኋላ የቴዲ የመጀመሪያ ካሴት ወጣ በጣም ሳክሰስፉል ነበረ በመቀጠል ደግሞ የኔ ካሴት ወጣ እሱም ጥሩ ሆነ እግዚአብሔር ይመስገን ይወላችንም ጥሩ ስለሆነ ግሩም አልፋ አልፎ ጃዝ ይጫወት ነበር ግሩም ወደ ጃዝ ክለብ እና ጃዝ ባንድ አቋቁሞ ጃዝ አምባ ይሰራል እኔም ያው ወደ ፋርናይት ሄድኩኝ ክለብ ከፈትኩ ማለት ነው ቴዲም እንግዲህ ቶሮች ያረጋል በዚህ በዚህ የተነሳ የባንዱ ሂደት በጣም ቀዝቅዟል ኦልሞስት አለ የለም ማለት ይቻላል አጋጣሚ ሲገኙ ግን አብረን እንሰራበት ጊዜዎች አሉ በኖርልበት በሰራንበት ጊዜ ግን ብዙ ታዋቂ ሙዚቀኞች አፍርቷል አፍሮ ሳውንድ እና ኤልያስ መልካን የመሰለ ወርቅ ሙዚቀኛ ዳግማዊ አሊ እና ዳንኤል ክንደያ እና አሸናፊ አሊን ሁናንተ እነዚህ የመሰሉ ሙዚቀኞች አፍርቷል በየጊዜው የወጡ የየራሳቸው ባንድም ፎርም ያደረጉ ነበረ ለምሳሌ ከእነ ኤልያስ መልካን ሁናንተ ዜማ ላስታስ የሚባል ባንድ አቋቁሞ ነበር ከኛ ከወጡ በኋላ የወጡት ግን በጸብ ወይ በመጣላት አይደለም በቃ የኢንተረስት ጉዳይ ነው የራሱ ባንድ ፎርም ማድረግ የፈለገ ሰው ይወጣል እኛ መለሰ ሌላ ሙዚቀኛ ነው የተካ ነው የተወሰኑት ሙዚቀኞች ደግሞ እንዳልኩ ከዛ በኋላ ወደ ቅንብር ውስጥ ነው የገቡት ቅንብር ላይ ደግሞ ከገቡ በኋላ ኢትዮጵያ ሙዚቃ ቀይረዋል እንዳልኩ እነ ኤልያስ እነ ዳግም እነ ሁናንተ ኢትዮጵያ ሙዚቃ ከፍተኛ ቦታ ደርሰውታል ይሄ ነው እንግዲህ አፍሮ ሳውንድ አስተዋጽኦ አዎ በጣም ደስ የሚል ነው ግን ሁልጊዜ እንደ ጥያቄ የሚመጣብኝ በራሴ ጋር እንደ ጥያቄ የሚመጣብኝ ነገር አለ ሁልጊዜ ምንድነው ብዙ ጊዜ አሁን ኬንያ ብትሄድ እዚሁ ቅርባችን ቅርብ ያለ ሀገር ብዙ የሙዚቃ ባንዶች አሉ በጣም በርካታ በየሀገሩ እና ኢትዮጵያ ውስጥ ብዙ የሙዚቃ ባንዶች የሉም ያም ማለት ሁልጊዜ የሚባለው ምንድነው አብሮ የመስራት ባህላችን የበለጠ አለመዳበሩ ጠንካራ አለመሆኑ ነው የሚባለው እስቲ ባንድ አትያይ በሸዋን ዳኛ እንደበት ለምንድነው ባንዶች ረጅም አመት የማይቆዩበት ምክንያታቸው ብለህ የምትለው እኛ ሀገር ላይ ብዙ ባንድ ፈረሰ የምትለው የለም በድሮ ጊዜ ብትመለከት እነ ሮሃ ባንድ እነ ዋሊያስ ባንድ እነ ኢትዮ ስታር ባንድ ረጅም አመት አብረው ሰርተዋል ጊዜው ነው እንግዲህ ጊዜው ጥሩ ጊዜ ነበር የነሱ የባንድ ጊዜ ነበር ያሁኑ ጊዜ ግን ምንድነው ሙዚቀኞቹም ብዙ ነገር ውስጥ ብዙ ስራ ነው የሚሰሩት ቅንብር አለ ፍሪላንሰር ነው የተለያየ ባንድ ውስጥም ይሰራሉ ስለዚህ የኢንተረስት መለየት ነገር ይኖራል ምክንያቱም አንድ ሙዚቀኛ ፍሪላንሰር ከሆነ ዚም ሰርቶ ዛም ሰርቶ የተወሰነ ነገር አሱ ማሻሻል ይፈልጋል ሁለተኛ ደግሞ ወደ ስቱዲዮ ብዙዎቹም ይገባሉ ከተወሰነ ጊዜ በኋላ ወደ ስቱዲዮ ሲገቡ ያው የሚኖረው ባንድ የመቀዛቀዝ ሁኔታ ይኖራል ባለመግባባትም አንዳንድ ጊዜ የሚፈርሱ ባንዶች አሉ ግን ብዙ ጊዜ ያሉት ትሬንዶች ከበፊቱ ያሁኑ በቅንብር ውስጥ የመግባትና የተለያየ ስራ የመስራት አጋጣሚ ስለተፈጠረ ነው እንደዚህ የሚሆነው እንጂ ሌላ እንትን የለውም እንደ ሌላው ድምጻዊ ሳይሆን አንተ እንግዲህ ያንን በሰራው አባቱ ኤልያስ አማካይነት በቮይስ ሙዚቃ ቤት አማካይነት ታጭተ ነው አልበም ለመስራት እንትን ያልከውና እንዴት ነበር እስቲ ንገረኝ አፍሮ ሳውንድ ባንድ ቴሌቪዥን የተቀረጸው ነበር እዛ ላይ ቴዲ ባይገር ሚሽን ተጫውቶ ነበር እኔ ደግሞ ጽጌረዳን ለመጀመሪያ ጊዜ ዘፈንኩት አማርኛ ዘፈን ነው ያንን ከተቀረስኩ በኋላ ከተላለፈ በኋላ ኤልያስ መጥቶ አፕሮች አደረገን ቴዲንም እኔንም አፕሮች አደረገ መጀመሪያ ከቴዲ ጋር እንዲሰራ ቀጥሎ ደግሞ ከኔ ጋር እንደሚሰራ ተነጋግረን ስራውን ጀመርን ማለት ነው ቴዲ ከወጣ በኋላ የኔን ስራ እንደ ፕሮዲሰርም ሆኖ ዜማውም ግጥሙንም አብሮ እየመረጠ ጥሩ ድምፅ ስላለ ጥሩ ስራ መስራት እንችላለን ብሎ አነጋግሬ ነው የሰራሁት ከቅርብ ጊዜ ወዲህ ብዙም ስለ ቮይስ ሙዚቃ ቤት አልሰማም እና
ከዚህ በፊት ከአርቲስት ጸጋይሽቱ ጋር ስናወራ ምን ነበረ ካሉት ፕሮዲሰሮች ማከለ ወይም ከሙዚቃ ቤቶች ማከለ እንደዚህ ታለንትን ገና እያዩ ስም ሳይኖርህ እያዩ ከሚመርጡ ሰዎች ማከለ ነው ብዬ ነው የምለው አቶ ኤልያስ እና የት ሄዳውን ምንድነው በምን ሁኔታ ላይ ነው ያለው ኤልያስ እንግዲህ ሌላ ስራ ውስጥ ገብቷል ሙዚቃም ይቀጥል ደስ ይለኝ ነበር ምክንያቱም ምንድነው የአቶ ኤልያስ ኳሊቲ ነጋዴነት ብቻ ሳይሆን የፕሮዲሰር ጸባይም አለው ቀደም አንተ እንዳልከው ታለንት ያለውን ሰው ፒኬ ማረክ ነገር አለው ያችሎታ አለው በዚህ ላይ ደግሞ ጥሩ ጓደኞችም አሉት በደንብ የሚሰሙ ዘፈን በደንብ ዜማ የሚመርጡም ጓደኞች አሉት አብረው ነበር የሚሰሩት የነበረና ለኛ ለአርቲስቱ ጥሩ ነበር በስራው ቢቀጥል እንግዲህ ፕሮባብሊ ወይ አላዋጣም ወይም ሌላ ስራ ውስጥ ገብቷል እና በመውጣቱ ትንሽ አሳዝነናል አው እንደነ ሰዎች በረከት አለባቸው በያ ምን አለ ምክንያቱም የኢትዮጵያ ሙዚቃ የተጎዳበት አንድ ምክንያት የፕሮዲሰሮቹ ችግር ነው ብዬ ስለማምን ነው ስቃለኝ የተሰኘው የመጀመሪያው አልበም ሲወጣ በጣም ተደማጭ ነበር በጣም አሪፍ ነበር እስቲ በወቅቱ የነበረውን ተደማጭነትና የነበረውን ሁኔታ ነገረኝና ከዛ ጋር ያይዘ በስቃለኝ አልበም የተለያዩ አገሮች ሄደ ኮንሰርቶችን ሰርታልና የትይታ ሀገር ሄዳል ስቃለኝ እንግዲህ ደስ ያለ እንደቀል የተሰራ አልበም ነው ምክንያቱም እንዳልኩ የእንግሊዝኛ ዘፋኝ ነበርኩኝ ከእንግሊዝኛ ዘፋኝ በኋላ የተወሰነ አማርኛዎች ሰራ የነበረው የግርማ በየነን የጌታቸው ካሳን ነበርም ሰራ የነበረው ያንን አልበም ስሰራ ይሄን ያልተቀበልነት አገኛል ብዬ አልጠበቅኩም ነበር እነሱ ለመናገር ምክንያቱም ቤዝ እንግሊዝኛ ዘፋኝ ስለሆነ ሜቢ እንግዲህ ድምጽ ይሄን ብዙም ሰው ሊወዱ ይችላል ላይወዱ ይችላል የሚል ትንሽ ፍራቻው ነበር ኤልያስ ግን ተማምኖ ነበር የሙዚቃ ቤቱ ማለት ነው ከዛ ካወጣ በኋላ ከተጠበቁት በላይ ነው ተቀባይነት ነው ያገኘሁት በጣም ተወዳጅ ሆኖ ነበር በአገር ውስጥም ብዙ ስራ ሰራሁኝ በመቀጠል ግብጽ ሳውዝ አፍሪካ ዱባይ አቡዳቢ ባህሬን እስራኤል ዩሮፕ እና አሜሪካ ሰርቻለሁ ኦልሞስት ሙሉን ዓለም አልቻለ አዎ በጣም ነው ደስ የሚለው ከነዚህ መካከል ጀርመን ሀገር ባስለቀስ ጭስ ስለተበተነው ኮንሰርት እስቲ ነገር በምን አወቅ የሚገርም እሱ የዩሮፕ የመጀመሪያ ኮንሰርት ነበር የመጀመሪያ እና በጣም ኤክሳይትድ ሆኜ የሄድኩበት ነው ዩሮፕን ላይ ነው ለመጀመሪያ ጊዜ በየሄድኩበት አገር ነበር ጀርመን ብርድ ነበር ጊዜው ኮንሰርቱ በጣም አጥሶ ነበር ተጀመረ በጣም ደስ የሚል ኮንሰርት ነበር 3 4 ዘፈን እንደሰራን ምን ተፈጠረ አይታወቅም ትንሽ ጻፈ ነገር ተፈጠረ ያው አልፎ አልፎ ኮንሰርት ላይ ይፈጠሩ ጻፎች አልባ አይደለም የሆኑ ባለቤት ያው ጀርመናዊ ነው ሆኖን ያከራየውና በጣም ደንግጦ ወዲያ ፖሊሶች ጠራ ትንሽ ኃይለኞች ናቸው የጀርመን ፖሊሶች እየሮጡ ገቡ ከዛ በኋላ አስለቃሽ ጭስ ነው የበተኑብን በደስታ የተጀመረው ኮንሰርት ያው ተላቅሰን ተለያየንላችሁ ከዛ በኋላ ያነብስ ክስታ ይለ ያነብስ ክስታ ስጦታሽ በጣም ቆንጆ አልበም ነው እንደሰማሁት እና ሁሉም ሰው ኦሪጅናሉን ሲዲ ገዝቶ እንደሚሰማ አርግጠኛ ነኝ አንተና ቴዲ አፍሮ እጅግ በጣም የተጠበቀ ጓደኝነት ብቻ ሳይሆን ወንድማማቶች እንደሆናችሁ ነው የማውቀው በጣም የገረመኝ ግን እሱ በቅርብ ነው ያገባው አንተ አላገባህም ግን ሁለታችሁም ከመግባታችሁ በፊት የትዳር አጋሮቻችሁን ሳትመርጡ ለሚዜነት ግን ተመራርጣችሁ ነበር ተከከበም ነው ወክ አዎ እንደዛ ንባባል ነበር እንግዲህ እኔ ሳገባ አንተ ሚዜ ተሆናለ አንተ ስታገባ ደግሞ እኔ ሚዜውን አለ የሚል ነገር ተባብለን ነበር በጊዜው ተጫጭታችሁ ነበር መጀመሪያ ለሚዜነት ሚስት ሳይቀይ ማለት እሺ እሱ አግኝቷል አንተስ እንግዲህ በቅርብ ጊዜ ሰርፕራይዝ ይኖራል በጣም አሪፍ ሰርፕራይዝ ይኖራል ሰርፕራይዝ ይኖራል ተገኝቷል ማለት ነው በጣም ደስ ይላል ቴዲ ሲያገባ አንተ ሚዜ ነበርክ በርግጠኝነት ለመናገር ደግሞ እኔም እስከማቀው ድረስ ለቴዲ እንዳንተ አይነት ካንተ የሚቀርበውም ጓደኛ የለም በካርቲስቱም ማለት ነው እስቲ ያው ብዙን ጊዜ ጓደኞች ለጓደኞቻቸው እንዲመሰክሩ ማድረግ ደስ ይለኛል እና ቴዲ ሙዚቃዊ ህይወቱ ግላዊ ህይወቱ ስብእናው በሸዋ እንዳኛ እንደበት እንዴት ነው የሚገለጸው እስቲ እንግዲህ ስለ ቴዲ ላውራ ካልኩ በጣም ወሳት ወስድባለሁኝ ግን አጠራርጌ ለመግለጽ ፈልጋለሁኝ በሙያዊ ህይወቱ በጣም ጠንካራ ነው ጠንካራ ሰራተኛ ነው በደንብ ነው የሚሰራው ለስራው በጣም ታታሪ ነው ጓደኝነት የሚያቀልጭ ነው ወንድምነት የሚያቀልጭ ነው
فكرة قال كذي بس أمري دمو أبرو ست سرا بتأم إنجوي متهارا قولش لو قعدني يسرون سهول كذي ما ممكن تمام ست سرا كسو كران يازنان أجواء تقولو فكرة نو تيدي بنتك عليه نا بتأم يجرمين يجرمين دناو زي ما نقدم ما عندنا نقزي لاني سي مكر لي لاني بلوسي سرا لاني نو روم زفان كمتة كون جم زفان كمتة ودي راسي وستم يمتى على تناجر يعني تدل يمتى لان تنو ميل نو نجار على نبض عبر السلال نا بتأم يجرمين يجر كون جزافة من مت أبغى جزية بتشاون مش أفر بغزية ولا لا لاني صرتو مالتنو كاني بلايت درستو بتشاون مش أفر بتعقد أمي تشالون ده ما كوكروني صر عن جزية الرسام ناس ريت نبر يزل لنا نيوت أبغى بتام كون جزافة أنت جيني منام يلا يزل لنا نيوت أنا لقعد الدنيا كه راسو بلاي سيود تعلنا تلك سب النيل ولا جنات هذي بزوم جزية ياو تيرين بزوس وتشي مياكوت ب ياو سيريس نعروش لاي سيا ورام سيريس أني دمو بكر بمسا ما ما كونا كرتك مو بتأم تري كردني نتونس ألتنا كرك مستي بتأم تجواشين تجواشنا كقدم أنتم من دناو زي ما سنصاران اليوم كذي ما يدك أني دست ميلين تجواثاول محلي ما متأجوا تجواثاوش محلي ميكل دشوك اللوش بتأم نمياسك أني نا بتأم تجواشنا تيدي هيومر على بتأم قادني نتاجو أجيك بتأم يتبك أم هونم ليوني شلال የመጀመሪያው አልበህንም ስታውት አስቀላኝ ትዝለኛል ድምጻቹ ይመሳሰላል የሚል ነገር ነበር በኋላ ግን ሹ አንዳኝ የራሱን ከለረ ወደ ማምጣት ነገር መጣ አሁንም ደግሞ አሁንም አዲሱ አልበህም ላይ የእንደዛ አይነት አንዳንድ ሰዎች የእንደዛ አይነት ነገሮች ያረጋሉና ከመርም ይመሳሰላል ወይ አሁን ይመሳሰላል ለሚሉ ሰዎች መልስ ሰጠልኛል ሲቀጥል ደግሞ ምናልባት ይሄ ጓደኝነታቹ ቀረቤታቹ عندك ولا عندك ولا تسأل واسع دريهم بني بكل إنما سأسأل بيا لسه لما بتلاقي موسيقى أنسين جمريتنا السنة باتشوا النساس يتلاقيهم هذي يتحسب بتاع النساس دروي زفنا كنا برو زفنا كنا ترو درو صاد سنة مركانه كذا أنا استورو وده راس وحده أنا لما موسى النساء كجرما بينا كجيت هتشو كاسا نعيد أنا زفنا كنا برو زفنا كنا برو سلازي يدمس أجنم كأنام أزفافنا أجنم يتريجن. هم مسألة نجاري الله. يم مسألة اللي ميلون نجاري مت آمن دناو. بزوز يمان نجت أم كسوس لوسركو. سايكولوجيكالية مت آن نجار. بزوز يمان نجت أم ستوس بكا. يسارة لتيجنو كلام تيدي بات أم تلك الراسينا وتلك أرتيسنا وتلك زفاينا. لبزو زفان يوتشم درسات ستوال. قل لني ستو مور بزات مسألة الله. يم جم مريم خاصيت سيوتا. بزوز سوستوين سلتنا الساعو. ሰዎች አውቶማቲካሊ ይመሳሰላል የሚል ነገር ሳይኮሎጂካሊ የመጣ ነገር ነው እንጂ ቃናችንም አዘፋፋናችንም ይለያያል ምናልባት አንድ ሊያደርግ የሚችለው ነገር ምንድነው ፖፕ ዘፋኞች ነን ሁለታችንም እንጂ የድምጻችን አካል በጣም የተለያየ ነው ምናልባት ደግሞ አንዳንዴ ምን ይላል መሰለ ለምሳሌ አንድ ድምጻዊ የራሱ የሆነ ያዘፋፈን ስታይል ወይም የዜማ አፈጣጠር ስታይል አለውና ምናልባት እሱ የሚሰጣቸው ዜማዎች ተጽዕኖ አይፈጥሩም እኔ አሁን በኔ አሁን አልበሜ ላይ አንድ ከዚህ በፊት ከቡዛዮ ደምሴ ጋር አብረን አንድ ሲንግል ሰርተናልና ድምጻቹ ብዙ አይለየም ይላሉ በኔና በሱ ድምጽ መካከል የከለር ልዩነት በጣም አለ ኖርማሊ ለየብቻችን ስንሰራ ግን ዜማውና ግጥሙን ነው ስለሰራውት ቡዛዮ ወደኔ የመምጣት ነገር አለው ሌላ ደግሞ አሁን በቅርቡ የሰራውት ከጃሉድ ጋር የሰራውት ዘፈን አለ ጃሉድ ነው ግጥምና ዜማውን የሰራውና ሲሰማ ድምጻቹ ይቀራረባል ይሏል የሰሙት ጓደኞቼ ማን ነው እና ምናልባት ቴዲ የሚሰራቸው ዜማዎች ምናልባት ወለሱ ከለር ወሰደው የሚለውን አሳሰብ ወይም ደግሞ አስተያየት አያመጣውም ትላለ እንግዲህ ምንድነው ቴዲ ከዚህ በፊት በጣም ብዙ ዘፈኖች የሰራለች ነው ዜማዎቹን ሲሰራ እንግዲህ ከራሱ ዜማዎች ጋር ምናልባት የመመሳሰል ነገሮች ይኖሩ ይችላሉ የዜማ መመሳሰል ይሆናል እንጂ ያዘፋፈን ወይም የስታይል መመሳሰል ሊመጣ ይችላል ምክንያቱም አንተ ነህ ሌላው ሌላው ምክንያቱም እንደ መልካችን እንደ የትናችን ነው የሚለያየው ድምጻችንም እኔም ደግሞ ስሰራ ዜማዎቹን ሶስት ወደ ራሴ አምጥቼ ነው የምሰራው ዘፈኖቹ ስለዚህ ብዙ የመስራቱ ብዙ ዘፈኖች የመውሰዱ ተጽኖ ሊኖር የሚችለው ነገር ምንድነው ራሱ ከሰራቸው ዘፈኖች ጋራ አሰባብሮ አንድ ነገሮቹ ይመሳሰል ይችላል እንጂ ድምጻችን በፍጹም አይመሳሰልም በርግጠኛነት ምናገር ነገር ወደ ሙዚቃው ዓለም ስትቀላቀል መጀመሪያ በእንግሊዝኛ ዘፈኖች ነው የገባውና በእንግሊዝኛ ዘፈኖች ሙዚቃን መጀመሪያ አወደ አማርኛው ስትመጣ የጠቀመ ወይም ተጽኖ ያደረከብ ነገር አለ አዎ መጀመሪያ ወደ አማርኛ ስመጣ ትንሽ የቀላጽ ችግር ነበርብኝ
ከዛ ላይ ግን እሱም በፕራክቲስ አመጣውት ብዙ አማርኛ ዘፈን የዘፈንኩ ሲሄድ ወደ ራሴ መጣውኝ ግን የእንግሊዘኛ ዘፈኑን መስፈን ደግሞ የተጠቀምኩ ቴክኒኮች የተጠቀምኩበትም አለ ከእንግሊዘኛ ዘፈን አዘፋፈን ወደ አማርኛ የሄድኩበት ቴክኒኮች አሉ ለምሳሌ ጥርስሽ ላይ ምሳል ወይም ስጦታሽን ብትመለከት የእንግሊዘኛ ዘፈን ቴክኒኮችን ተጠቅሚያለሁና ሞር የተጠቀምኩት ይበልጣል ባይ ነኝ ከእንግሊዘኛ ዘፈን ወደ አማርኛ መምጣቴ ቴክኒኮችን ተጠቅሚያበታለሁ ኦኬ እስቲ አሁን ደግሞ ስለ ስጦታሽ እናውራ ስጦታሽ ከ8 አመት በኋላ የሰራው አልበም ነው በቅርብ ይወጣል አልበሙና ስጦታሽ አልበምህን እንደሌላው ዘፋኝ እንግዲህ አንተ የተለየ ድልም አለ ማለት የተለየ ድልም አለ ምንድነው የመጀመሪያው አልበምህን አቶ ኤልያስ ናቸው ቮይስ ሙዚቃ ቤት እሱ ለምን አልበም አትሰራም በሚል ተነስተ አንተና ቴሪን ፒክ አርጎ ምናምን እንደዚህ አይነት ነገሮች ነገርም አልቀደምም ሁለተኛውንም አልበም ስትሰራ ደግሞ አሁን ሌሎች አርቲስቶች እንደሚታወቁ የራሳቸውን ግጥምና ዜማ ይሰበስባሉ በራሳቸው ገንዘብ መጀመሪያ ይሰራሉ ስቱዲዮ ይገባሉ ሁሉ ነገር ከጨረሱ በኋላ ያለቀ ስራ ነው ለፕሮዲሰሮች የሚያሰሙት አንተ ደግሞ የመጀመሪያው አልበምህን ሰርተህ ስቃለኝ በጣም ተወዳጅ በነበረበት ሰዓት ሁለተኛው አልበም ገና ሳይሰማ ከፍያ እንደፈጸም ተሚታወቀውና ይሄ ነገር እንዴት መጣ የመጀመሪያው አልበም ካወጣ ሁለት አመት ከቆየ በኋላ ጋሽ ተሾመ የኤሌክትራ ባለቤት አስጠርቶ አነጋገረኝ ያነጋገረኝ ምንድነው የሁለተኛው ስራ ከኔ ጋር እንድትሰራ ፈልጋለሁ አለኝ እኔም በጣም ደስተኛ ነበርኩኝ አሁን ግን የተዘጋጁ ዘፈኖች የሉኝም አልኩት ሳምፕል ምንም የጀመርኩት አልነበረም እንደዛ ስለው ምንድነው ያለኝና ልቤን የነካኝ ነገር ጥሩ ስራ እንደምትሰራ ስለማቅ እንነጋገርና ዳውን ፔመንት ከፍልሃለሁ የምትፈልገውን አንተ ስራን ሰርተህ በፈለክበት ሰዓት አመጣለሁ አለኝ ከዛ በኋላ ተስማማን ዳውን ፔመንት ተቀበልኩ ከዛ በኋላ ነው ወደ ስራ የገባሁት በመሐልም እንዴት ደረሰናም ብሎ አስጨንቆኝ ያቀም ተሎ በለም ብሎኝ ማያቀም አንተ ባመንከበት ግዜ ጥሩ ነው ስትል ይዘህልኝና እኔ ያንን ዘፈን አወጣለሁ ነው ያለኝ ስጦታሽ ሲሰራ 6 አመት ፈጅቷል ቀደም እንደነገርከኝ ማለት ነው 6 አመት ሲፈጅ ግን ሸዋናኝ እርካታ የማያቅ ዘፋኝ ስለሆነም ነው ይላሉ ጓደኞቼ እንደው ትንሽ ግዜ ከሰጣኝ እስቲ ጓደኞቼ ስላንተ የሚሉት ወይም የሞያ ባልደረቦች የሚሉት እንስማ እሺ እንካተላብረ እስቲ እንስማ ለም sarkat cry maslon ye good day ye malko bchai e yatra sa sai basna sagate oh sometime one day my bitty ከሽዋንዳይን ጋር በትምህርት ቤት ነው መጀመሪያ የተዋወቅ ነው የክፍል ጓደኛ ነበርን ሴንት ጆሴፍ ትምህርት ቤት ሃይ ስኩል እና የሙዚቃ ዘንባሌ የነበረን ልጆች የትምህርት ቤት ውስጥ በነበረ የሙዚቃ አክቲቪቲ የሙዚቃ ባንድ አለ በተለይ 11ኛ እና 12ኛ ክፍል እና እዛ ውስጥ አንድ ላይ እንጫወት ነበር ሴቫንስ ባንድ ቴስተር ባንድ እንጫወት ነበር እና ትንሽ ነበር ያው ከትምህርት ቤት እንደወጣ ማለት ነው ሴቫን ባንድ ዘፋኝም ስለነበረ አንዳንዴ ሰርግን ሰራ ነበር ሰርግም እንሰራበት ጊዜ አማርኛ ዘፈኖች ጫወት ነበር የአማርኛ የሰርግ ዘፈኖች ጫወት ነበር ሹአንዳይ ማለት ለመናገር በዛን ጊዜ ከነበሩት ድምጻዎች ትልቅ ቦታ የሚሰጠውና ጥሩ ድምጽ ያለው በተለይ በውጭ በእንግሊዝኛ ዘፈን ላይ በጣም ሰው ሁሉ የሚያደንቀውና ሰው ሁሉ የሚደሰትበት ጥሩ ድምጽ አይነካ ያለው ነበር እሱን አልበም ጀመርኩት እና በዛ ምክንያት ነው መነጋገር ጀመርን የተላላክ ነበር እንሰራነው ሳም እንሰራነው ግን ከዛ ይበልጥ ግን በጀመረ ጊዜ መጣው ጊዜ ሞር ማግኘት ጀመርኩሱ እና ጥሩ በዛ ምክንያት እንጥሩ ጓደኞች ሆነና ሹአንዳይ እንደ አንድ አርቲስት በለውጥ ይደርስ ኢቮልቭ አርጓል በደምሱም በስቴጅ አቀራረቡ ብቻ ሳይሆን የሚፈልገውን የበለጠ በማወቅ ለዚህ መስለኛል አሁን ስጦታሽ አልበም ላይ ከተለያዩ ፕሮዲዩሰሮች ጋር ይሰራል ብዙ ዘፈን ሰርተንበትና ከዛ ውስጥ ለሱ አልበም የሚሆነው ዘፈን መርጦ አምስቱን ያወጣው ሹአንዳይ ጥራቹ በጣም ደስ ይላል በጣም ግጥም ውስጥም በጣም ወደ ውስጥ ገብቶ ነው የሚያየው በግልጽ ነው የምንነጋገረው አንድ ስራ አንድ ዲሰርተን አይደለም ተሰራ ብለንቶ ቤዝ ደግሞ ቤዝስት ማን ብላለኝ ማለት ቤዝ ላይን ምናምን ባፉ ምናምን ይዞ ይመጣል እና አሪፍ ኮመንት ምናምን ጎበዝ ነው ቤቱ እየሰማ እንደዚህ አይነት ነገሮችን ያማም ያለ
ነውና ቤዝት ጫወት አይደል ቢይ ቀልድ ነበር እኔ ነዚህ እና አሪፍ ነው አሪፍ ወጋት አለ በደንብ ያቀል ተረጋግቶ የራሱ ስራዎች ብቻ ንጹህና ፐርፌክት መሆናቸውን ይፈልጋል ሁልጊዜ ለምሳሌ ከኔ ጋር እንጨቃጨቃለን አንዷን ዘፈን ይቀዳልና እስቲ በልስ በሲዲ ስጠኝና ልስማው ምናምን ይላልና ቱዛት ኤክስቴንት ነው ፐርፌክሽን የሚፈልገው በጣም ታስቦ ተሰራለው ነው ያው የሽዋን ዳይ ፐርሰናሊቲ ፐርፌክሽኒስት ነው እኔም ደዛ ነኝ እና በዛም ምክንያት አይ ቲንክ የተፈለገው ደረጃ እስከሚደርስ በጣም ጊዜ ፈጀ ሱስ ለዛ ሙዚቃ ከዛ በፊት አብሮ ከዜማ ደራስ ከሚፈልገው ደረጃ እስኪደርስ ዜማውን ሲሰራ ሲያጠናው እንደሚስማማው ሲያውቅ ሲያውቅ ሲጥል ሲያነሳ ከዛ ከግጥም ደራሲ አንጋ ብዙ የመጡለትን ደሞ ከደራሲ የመጡለትን ነገሮች የፊናውን ለስራ ብሎ ከብዙ መካከስ ያወዳደር እንጃ ላንድ 15 11 12 ግጥምና ዜማ ለማውጣት 100 ያህል ዜማዎች ማየት ያስፈልግ ይችላል ሁሉም ዘፈን ብዙ ዜማ ወስዷል ከዛ ዜማዎች ላይ ይመረጣ ነውና እሱ ዝም ብሎ የመጣለት ዜማ አይሰራም ነበርና ዜማ ምርጫ ላይ በጣም ትኩረት አርበለ ክላስ ያለው ዘፋኝ ነው የሚመርጣቸው ዘፈኖችን ማዘፋፈን ስታይል ድምፁ ሁሉም ነገሩ እና የሚሰራለት ማኔጅመንት ምናምን ስለም ሰባ አስባለሁ እሱን ክላስና ሞር ከበከ ባለፈው አልበም አሁን ላይ እንዳምጣው ደግሞ በሚቀጥለው ከዚህ ተሻሽሎ እንደይመጣ ሙሉ እምነት አለኝ። የድምፁ ባህር በተለይ ለውጥ አለ መብሰሉ የምታይበት የዜማዎቹ የሙዚቃው የሷ ዘፋፍን በተለይ ደግሞ እንዳደገና ለውጥ እንዳለ የሚያሳይ ነው እና ወድጃችሁ የውጭ ሀገር ዘፈኖችን ስለሚጫወት ሬንጁም ከፍ ያለ ነው አዘፋፈኑንም ያቀበታል በደንብ አርጎና አሁን ደግሞ በደንብ አርጎ እንዴት መዝፈን እንዳለበት ሁሉ ከገባው ገብቶታል ብቻ ሳይሆን ከዛም በላይ አርጓል ብዬ ነው ገምተውና በጣም ጥሩ እየተጫወተ ከዘፋፍ ቴክኒክ ጨምሯል ያለፈውም ቆንጆ ነው ይሄ የበለጠ ቆንጆ የሚያደርገው እነተኛው ዘፈን የራሱን ስታይል ይዞ ወጣበት ነው ቴክኒክ ደግሞ አገባቡ ልክ ያው የፈረንጅ ዘፈን የዘፈነ ሰው አይደል ወይ ብዙ ነገር ይቀስማል እኮ የሳንድ ፐርሰናሊቲ ሙዚቃ ላይ ይተዋረካል እና so i think በዛም ምክንያት ጥሩ አልበም ሆኗል ፐርሰናሊቲ ስለወጣ i think honest ሙዚቃ ነው እንትም ስፎር ፕሮዲዩስ የሚያደርገው ጠላዋቸው ለብለም ሲጠኑ ሁሉንም ነው ሰማ ነበር ሁሌ እኔ ስብርብር የሚለው ዘፈን ምናምን ለዋለው ነበር ስብርብርንም በዚህ ምድር ላይ የሚለው ችግችጋውን ዘፈን በጣም ወድ ነበር ግን አልበሙ ከወጣ በኋላ ሁሉንም ነው የሚገርምሽ ማለት እንደውም የኔዎች ስለማቃቸው አልሰማቸውም ደም አበጋዝ የሰራለት ዘፈኖችን እናም ይሰማል ሰምታዩ እንደ የሚለው ዘፈን በጣም ስጦታሽ የሚለው ዘፈን በጣም ነው የምወደው ምጫልኝ አስለኝ ሁሉንም የምወደው አልበሙ ከወጣ በኋላ ያለው ስሜት እኔ ያው ቅድም እንደነገርኩሽ ሻዊ ጋር እወራለሁ የሰማው አልበሙ ማለት እሱ በእንደዚህ አይነት ፍጥነት ይሰማል ብዬ አላሰብኩም መጀመሪያ አልበሙ ከወጣ በኋላ ብዙ ጊዜ ያው የሆነ ትንሽ ጋፕ አለውና ቀስ በቀስ ምናምንና እሱ እንደወጣ አካባቢ ባንዴ ነው ከተማው ውስጥ በብዙ ጊዜ የሰማውና ገርሞኝ ነው የደወልኩለት እንደውም የቻሞኒያል በጥሩ መልክ እንሰራዋለን ስራውን በኋላ ጥሩነቱም እናውቀው ከሰው ነው ሁሉ ጊዜ እኛ ስራውን ስንሰራ ስናስረክብ ጥሩ ስራ ብለን ነው ግን ያው ሰክሰስፉል መሆኑን ምናምን መሆኑን እናውቀው ከውጤቱ በኋላ ነው እና ጥሩ ተቀባይነት ስላገኘ በጣም ደስ ብሎኛል። ጨዋ፣ ታማኝ፣ ቃሉን አክባሪ እና በጣም ስነምግባር መልካም ስነምግባር ያለው ምናልባት እንጃ አስተዳደጉም ላይ የሆነ ጥሩ ነገር ያለው ይመስለኛል። ምናልባት አንዳንድ ወላጅ መልካም ባህሪ ከሀብትና ከንብረት በላይ ለልጅ ያወርሳል እና ያ መልካም ባህሪ አስተዳደግ ውስጥ የተቀረጸበት መስሎ ይሰማኛል። ሸዋንዳኝ በቃ ይወጣለት ጨዋ ጥሩ ጓደኛ ደግሞ ወንድም ነው እኔ ማየው ማለት ነው። ጥቂት ጥሩ ባህሪ ያላቸው ብዬ ከምገምታቸው አንዶች የደጀምራው ሸዋንዳኝ በጣም የታደለ ነው። በገንዘብ ማትገዥ ነው እንዲህ አይነት ስነ ምግባር አገሩን ያስጠራል ብዬ ከምገምታቸው ዘፋኞች አንዱ ሸዋንዳኝ
ወደ ፊትም ደጋግሜ ከሱ ጋር እንደምሰራው ማውቀው ከሙዚቃውም ከስራው ሪሌሽን በላይ ክሊክ እናደርጋለን ስቱዲዮ ውስጥ። ስለዚህ ምንም እንትን ሳል ሰው ወደ ኋላ ሳላፈ ግፍግ ኤኒታይም ከሱ ጋር መስራት ይችላሉ። የኢትዮጵያ ሙዚቃ ወክሎ ለዓለም አቀፍ ገበያ የሚሆን ዜማዎችና ስራዎችን ሰርቶ ላይው ደግሞ ይበለጠ ሸዊ ሁሉ ጊዜ እንዳያዝን እንዳይከፋ የሚያስደስተውና የሚያምነው ታማኝ ሰዎች እንዳይገኙት ለምን ይጎዳበት መንገድ ይሄ ነው ይሄ ነው ማለት ሸዊ አቶ ይጎዳል ይበለላ መንገድ ምናም ይላስም እንዲዘይሶችን ይቀርብ እንዳይዩት እንደባህሪው ምታስቢላቸው እንዳይበሳጩ ነው በምንም እንዳይበሳጩ ታስቢ በተሳሳተ ወይም በተበላሸ ሰዎች ግንኙነት ምክንያት እንዲህ ሰው አክባሪ የሆነ ሰው ጨዋ ሰው ስነ ምግባር ያለው ሰው በሰው ሲጎዳ ያዝናል ይስለማስብ መልካም ሰዎች ከሱ ባህሪ ጋር የሚሄዱ ሰዎች ሊገጥሙት ነው የሚያምንለት ስለኔ ማሰብ ካጋተ ለፍቅሬ ምላሽ ካሰጠሽ እራቤን ተመልሰን ተገናኝተናል። በመካተል ላይ የምትገኙት ጆሲ ኢን ዘ ሃውስ ሾው በኢቢኤስ ቲቪ የዛሬው የክብር እንግዳይ አርቲስት ሸዋንዳኝ ኃይሉ። ሸዋንዳኝ አንዱን ዘፈን ሶስት የሚያቀናብሩ ሰዎች ጋር ተሰጣለ። ከዛ ከሶስቱ ነው የምትመርጠው የሚባል ነገር አለ። ግጥምና ዜማ ስትመርጥ በጣም ተጨንቀ ተጠበህ ነው የምትመርጠው። በደንብ በቃ በደንብ እንደዚህ አንጓለህ በደንብ አድርገህ ነው የምትመርጠውና ይሄ ለስራ ያለውን ጥንቃቄ ያሳያል። እና በግጥም አንተ የማትረካ መሆነህን አንተ በራስህ አንደበት እንዴት ነው የምታረጋግጠው? ቀደም መጀመሪያ እንዳልኩ መጀመሪያ ያገኘሁት ተቀባይነትና ከሰው ያገኘሁት ፊድባክ ለሁለተኛ በጣም አስጨንቆኝ ነበር። ምክንያቱም ጥሩ ስራ መስራት አለብኝ፣ ያንን ሬፑቴሽኔን ጠብቄ መሄድ አለብኝ፣ ካልሆነ ደግሞ መብለጥም አለበት ከበፊቱ የሚል ሐሳብም ስለነበረኝ እስከመረከብ ድረስ መስራት ነበረብኝ። ብዙ ዜማዎች ነው ያየሁት፣ በጣም ብዙ ደራሲ ነው ያየሁት፣ ብዙ አቀናባሪ ማይቻለው፣ ብዙ ቅንብርም ቀደም እንዳልከው የተለያዩ ቅንብሮችን ለአንዳንድ ዘፈኖች የቀያየርኩበት ጊዜ ነበር። በደብ ጆሬንም መንፈሴንም ሪፍሬሽ አድርጌ እንዳዲስ መጣ። ምናልባት በፊት የጠሏቸው ዘፈኖችም ለወዳቸው የሚችልበት አጋጣሚዎች ነበሩ። ስለዚህ ምንድነው ህዝብን ማክበር ነው ዋናው የኛ ስራ። ገንዘብ አይደለም፣ ገንዘብማ ኖርማል ነጋዴ መሆን ይቻላል፣ ግን ይሄ አርት ነው። አርት ደግሞ ስሜትን ጠብቀ የሰውንም ስሜት የምታስደስትበት ስለሆነ ፐርፌክት ከመጣለስ መሰራት ነበረበት። መጨረሻ ላይ ግን የምፈልገው ደረጃ ደረሰ። ካሴቱን አወጣሁት ማለት ምክንያቱም አንተ ከረካህበት ህዝብ ታስደስታል፣ አንተ ሳትረካህበት ግን እስቲ ህዝብ ሊወደው ይችላል አይችልም የሚል ነገር መቼም ይሳካ አይችልም። በእኔ በኩል በአንተ አታይ ከመጀመሪያው አልበምህና ከስቃለኝና ስጦታሽ ሁለቱን ወይ ውድድር ላይ አስቀምጥ ብትባል ሁለተኛው ተሻሽዬ የመጣሁበት ነገሮች አሉ። ለምሳሌ አዘፋፈኔ ተሻሽሏል፣ ሞር ወደ አማርኛ ቀርብ ያለውኝ፣ የተለያየ ስታይሎች አካትቻለሁኝ። ለምሳሌ በፊት ያልሰሯቸው ስሎች ቺክ አልሰራውም ነበር። በፊት የመጀመሪያ አልበሜ ላይ ሮክ አልዘፈንኩኝም ነበረ፣ ዳንስ ሆል የለውም ነበረ። ስለዚህ በእነዚህ ስታይሎችም በአዘፋፈንም በዜማ አካሄድም በግጥም አይዲያም የተለየና የተሻለ ሆኜ መጥቻለሁ ነው ማለት በኔ በኩል። ስለዚህ ስጦታሽ ከመጀመሪያው አልበም ይሻላል? ይሻላል በጠቅላላው ሲደመር። አዎ በኔ አስተያየት ማለት ነው። እንግዲህ በ2004 ዓመተ ምህረት በፈረንጆች አቆጣጠር የኮራ ሙዚክ አዋርድ አንተና ጸደኒያ እንዲሁም ሀዲ ኃይሌ ሶስታችሁ የኮራ ሙዚክ አዋርድ ላይ እጩ ነበራችሁ። እስቲ የኮራ ተሞክሮ ምን ይመስላልና የሀገራችን የሙዚቃ አካሄድና የዛ በአፍሪካ ሀገር ውስጥ ያለውን ከሙዚቀኞቹ አንጻር ከመስተታየው የዛን ተሞክሮን እስቲ ነገረኝ። የኮራ ውድድሩ ላይ በጥርስሽ ላይ ምሳል በሚለው ዜማ ነበር ተወዳድሬ ነበረው። ቤስት ሜል አርቲስት ፍሮም ኢስት አፍሪካ በሚለው ካታጎሪ ነበር። እኔና ሀዴ የሚተሻራት ውስጥ ከ
መቶዎች ተወዳደረ ማለት ነው። ኖሚኒዮንን ገብተን ነበር እና በጣም ጥሩ ነበር። ሳውዝ አፍሪካ ነበር ውድድር የተደረገው። በጣም ትላልቅ አርቲስቶች ነበር የመጡት። ጻደኒያ ያው አሸናፊ ሆና ከሷ ካታጎሪ በሴቶች ማለት ነው አሸናፊ ሆነች። እኔና ሀሪ ደግሞ ሶስተኛና አራተኛ ሆነን ጨርሰናል። እና ትልቅ ድል ነበር። አንደኛ from Ethiopia የሚለው ነገር እዛ ቦታ ጋር ስትሰማው የሆነ ራስን ምሩር የሚያደርግ ነገር አለና በጣም ሊቆራ ነው። from Ethiopia ተብሎ ዘፈናችን እዛ ኖሚኒ ሆኖ ሲቀር በጣም ደስ የሚል ነገር ነው። ልክ እንደ BT Award ነው። ትላልቅ አርቲስቶች የሚመጡበት ነው። እነ ሳሊፍ ኬታ ነበሩ፣ ይሱንዱርናም የነበሩበት ሾውም ነበረ። ያየነው ሾው ራሱ በጣም ይገርም ነበር። ፐርፎርማንሳቸው በጣም ይገርማና ብዙ ነገር ተምረን የመጣ ነው። ላይቭ ሲሰሩ በተለይ ስቴጅ አቀራረባቸው በጣም የተለየ ነው። እና እዛ ቦታ ላይ ኖሚኒ ሆነን እዚህ ደረጃ መድረሳችን በጣም አስደስቶ ነው የተመለሰው። የጸደኒያ ማሸነፍ ደግሞ ትልቅ ድል ነበረ። አሁን ደግሞ እስቲ ቅድም ወደ ጀርመን ሀገር ወስጄ ነበረ እና አንድ በአስለቃስ ጭስ የተበተነው እና በሳምንቱ ይሁን በ15 ቀኑ ደግሞ ለየት ያለ ሾ ሰርታችኋል እና የሰራችሁት ሾ የቦክስ መጋጠሚያ ሪንግ ውስጥ ሪንግ ያለበት ቦታ ላይ የሰራችሁት ሾው ነበር አይደል? አዎ፣ በጣም ትክክል። ከየት እንደምታገኘው አላውቅም እነዚያ ኢንፎርሜሽኖች። እስቲ ስለሱ ንገረኝ ደግሞ። ልክ ነው። በ15ኛው ቀን ፍራንክፈርት በሰራም 15ኛው ቀን ሚዩኒክ ነበር ይሄ ሾው የነበረው። እኛ ኤክስፔክት አድርገን ይሄድ ነው ትልቅ አዳራሽ ውስጥ ትልቅ ስቴጅ ትልቅ ላይት ሲስተም ነበር ጠብቀን ይሄድ ነው። ስንገባ የቦክስ ወዳደሮች ፒክቸሮች በር ላይ የመጀመሪያ እና ቦክሰኞች ቆሙ ማለት በእኛ ሰውነት አይደለም ለዛው። እሱን አልፈን ሌላ አዳራሽ ውስጥ ምንገባ ነበር የመሰለን። በኋላ ፕሮሞተር ወስዶ ይኸውና ስቴጅ ብሎ ሲል ደንበኛ ቦክስ መጋጠሚያ ነው መሀል ነው ያለው እና ሳቅ ነበር። ስንስቅ እንዲያውም ተናደደ። 365 ነው ያው ክብ ነው መሀል ላይ ነው የሚሆነው መሀል ላይ ነው እና መሀል ላይ እቃው ተገጥሟል። ከነገና ስቴጁ ላይ ደግሞ ስንወጣ የሚያነጥርም ነገር አለው። ስፖንጅ ነው ያው ምክንያቱም እንዲህ የዘለሉ ነው። አዎ እሺ። እና የቦክሰኛ ጓንት ብቻ ነው የቀረን እንጂ ወጥተን ሰራን። የሚገርም ነገር ስንሰራ በጣም የሚያስቅ ነው። የሀገሩ ሰው ለምዶታል። ያ እዛ መጋጠሚያ ውስጥ እንግዲህ ብዙ ሾዎች ይደረጋሉ እና ከጎንም ከኋላም ነበር ሰው የቆመ የነበረው። እኛ ግራ ገባን። ወደ ግራም ዞራችሁ ስንዞር ነው በሚያስቅ ሁኔታ ሾው አለቀ። ግን በጣም ነው ኢንጆይ ያደረግነው ምክንያቱም እንደዚህ አይነት ኤክስፒሪየንስ መቼም ማንም የሚያጋጥመው አይመስለንም። የዛን ቀን እንግዲህ ምናልባት የቦክሰኞቹ ፎቶ ስላለ ነው መሰለኝ ጽብም አልነበረም። ዋና ዋናዎቹ ቦክሰኞች ውጭ ነበሩ። እስር ቤት ገብተህ ታውቃለህ? በሀገሬ ገብቼ አላውቅም። ጃገለ ግን አንድ ቀን ገብቻለሁ። አንድ ቀን አይደለም። ያ አጋጣሚ ምን ነበር መሰለህ፣ ለፋሲካ ኢቭ አምስተርዳም ሄደን ነበር ኮንሰርት ልንሰራ ከነ ባንዴ ማለት ነው። ከሄድን በኋላ አጋጣሚ የፋሲካ ዕለት ማለት ነው የሆላንድ ንግስት ልደት ነበር እና ኢሚግሬሽናቸው በጣም የጠበቀ ነበር። ስንሄድ የአፍሪካ ፓስፖርት ያለንን ብቻ ለብቻችን አድርገው ኢንተርቪው ማድረግ ጀመሩ። ኢንተርቪው በሚያደርጉበት ጊዜ ስሙንም ማለግራ እንደኔ ሙዚቀኛ ተነስቶ ሰደባቸው። ቢኮዝ እኛ ጥቁር ስለሆነ ነው ወይ እንደዚህ አቢዩዝ የምታደርጉን የሚል ነገር ሲናገራቸው ፖሊሶቹ በጣም ተናደዱ። እንዲያውም አንደኛው ፖሊስ ትዝ ይለኛል፣ አሁን ባየው ራሱ መረሳ አይመስለኝም፣ ፊቱ ፒንክ ነው የሆነው። በጣም ተናደደ። ፓስፖርታችን ወስዶ ሆቴል ነው የምወስዳችሁ ነው ያለን። ሆቴል ነው የምወስዳችሁ፣ በሚቀጥለው ፍላይት ግን ትመለሳላችሁ አለን። ለምንድን ነው ብለን ብዙ ተከራከርን። በቃ ለሴኪዩሪቲ ሪዝን ስላላመንኩበት ሙዚቀኛ ብትሆንም አላስገባም አለ። ቢኮዝ በዛ የሬስ ነገር ስለተነሳ ትንሽ ተበሳይቶ ነበር። በኋላ በጣም የሚያስቀው ፓርት ሆቴል ነው የምወስዳችሁ ብሎ የወሰደን ግን እስር ቤት ነበር። ምን አይነት ሆቴል ነው እንደዚህ በር እየተዘጋ እየተከፈተ ብለን አሰብና ስንገባ ባስኬት የሚጫወቱ የእስር ቤት ልብስ የለበሱ ሰዎች ምናምን አየሁ። ይሄ ነገር እስር ቤት መሆን አለበት አልኳቸው ለባንዶች። ያው ደግሞ ጸዳ ስለሚል ግን ያው ባንድ በኩል ስታስቡ የዛ ሀገር እስር ቤት ገባን። ከዛ በኋላ በቃ ሶሪ መግባት ስለማትችሉ ፍላይትም ስለሌለ የግድ እዚህ ነው ማደር ያለባቸው ተብሎ እስር ቤት ገባን። ላለው እንግዲህ አንድ ቀን ፊልም ላይ ያየሁትን እስር ቤት እዛ ገብቼ አይቼዋለሁ። በጣም ጥሩ ጊዜ ነው ያሳለፍነው በጆሲ ኢን ዘ ሃውስ ሾው። ስለነበረን ቆይታ እጅግ አድርጌ በጣም አመሰግናለሁኝ። ከማጠቃለላችን በፊት ግን አንተ ማመስገን የምትፈልጋቸው ሰዎች ሊኖሩ ይችላሉ፣ ወይም መናገር ማስተላለፍ የምትፈልገው መልእክት ካለ ጆሲ ኢን ዘ ሃውስ ሾው እድሉን ሰጥተዋል። ማመስገን የምፈልጋለ መጀመሪያ አድናቂዎችን ነው። ይህን ያህል ጊዜ ሳይረሱኝ ጠብቀው ካሴቴ ሲወጣ ተረባርበው ነው የገዙት ሲዲ እና አድናቂዎችን በሙሉ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ ሞራላቸው የለኝ ይላለሁ። እንደዚሁም በአልበሜ ላይ የተሳተፉትን ሰዎች በሙሉ አመሰግናለሁ።
በመጨረሻም ደግሞ ፕሮሞሽን እንደሰራልኝ የቢጂአይ ኢትዮጵያ በጣም የከበረ መስካና እናቀርባለሁ። አንተን ደግሞ እንግዳ ስላደረከኝ እግዚአብሔር ይስጥልኝ በጣም አመሰግናለሁ። ሸዌ በጣም አመሰግናለሁ። በስጦታሽ አልበም ደግሞ ስኬትን ትልቅ ስኬትን ጥሩ የሆነ ነገሮች እንዲገጥሙህ በጆሲ ኢን ዘ ሃውስ ሾስም እመኝልሃለሁ። ስለነበረን ቆይታ በጣም አርጋ አመሰግናለሁ። ስትከታተሉት የነበረው ጆሲ ኢን ዘ ሃውስ ሾው በኢቢኤስ ቲቪ ነው። የዛሬው የክብር እንግዳ የሆነው እዚህ በጆሲ ኢን ዘ ሃውስ ሾው ተጋብዞ የነበረው አርቲስት ሸዋንዳኝ ኃይሉ ደስ በሚል አሪፍ ጊዜ ነበር ስንጫወት የነበረው። የዛሬውን ፕሮግራም በዚሁ ፈጽመናል። ባለባበስ ኮተት ፋሽን ስታይሊስት የፍቅር እንዲሁም አቻሬ ጫማን በጣም አርጋ አመሰግናለሁ። ሳምንት በተመሳሳይ ሰዓት ከአዲስ እንግዳ ጋር ተጠብቃችኋለሁ። ሰላም ነው። Zap be menu.